እንኳን ደህና መጡ። እኔ ረዳት ፕሮፌሰር አበባው አያሌው እባላለሁ። በአዲስ አበባ ዩኒቨርሲቲ የታሪክ ትምህርት ክፍል ለ11 ዓመታት አካባቢ አስተምሬያለሁ። አሁን በኢትዮጵያ ቅርስ ጥናትና ጥበቃ ባለስልጣን ምክትል ዋና ዳይሬክተር ነኝ። ዛሬ ከአድዋ በፊት ስለተደረጉት በኢትዮጵያና በኢጣሊያ ጦር መካከል ስለተደረጉት የአምባላጌን ውጊያና የመቀሌ ከበባ አብረን እናያለን። እኔ ዶክተር አበበ ሀረጎይን እባላለሁ። የሕክምና ባለሙያ ነኝ። ነገር ግን ለእኔ የአድዋ ጦርነት በጣም ከፍተኛ ቦታ ያለው ስለሆነ በደሜ ውስጥም አለ። አያቴ፣ ቅድመ አያቴ፣ የእናቴ አጎቶች፣ ብዙ ቤተሰባችን አባል የተዋጋበት ጦርነት ስለሆነ ያንን የአድዋን ታሪክ ሳጠናው ሳነበው ይኖርኩ ስለሆነ ያንን ታሪክ ለእናንተ አጠር ባለ መንገድ አቀርብላችኋለሁ። የአድዋ ጦርነት ረጅም ቅድመ ታሪክ ያለው ጦርነት ነው። እኛ የምናውቀው በዛች የመጨረሻዋን ጦርነትና ድሏን ነው። ነገር ግን ቅድመ ዝግጅቱ በጣም ስር የሰደደና ከብዙ ከዓለም ታሪክ ጋር የተገናኘ ሰፋ ያለ ታሪክ ያለው ወደኋላ 300 ዓመት 400 ዓመት ተመልሰን ልናየው የሚገባ ለዛ ጦርነት ያበቁም ብዙ ታሪካዊ መቅድሞች ነበሩ። በኢትዮጵያና በኢጣሊያ መንግስት መካከል ግጭት የፈጠረውና በኋላም ለአድዋ ጦርነት ከአድዋ ጦርነትም በፊት ለተደረጉት የአምባላጌው ጦርነት እንዲሁም ደግሞ የመቀሌው ከበባና በርካታ ውጊያዎች ምክንያት የሆኑ ሁለት ነገሮች ናቸው። አንደኛው እና መሰረታዊ ብለን የምንወስደው ኢጣሊያ ከተዋሃደች በኋላ ከ1861 ዓመተ ምህረት ጀምሮ በእኛ አቆጣጠር ማለት ነው በአፍሪካ ላይ ሰፊ ቅኝ ግዛት ያስፈልገኛል ብላ መነሳቷ ነው። ኢትዮጵያ አቀማመጧ በአፍሪካ ቀንድ ላይ በእስያና በአፍሪካ መካከል የተቀመጠች ሀገር ስለሆነችና አፍሪካ ውስጥ የማይገኙ የተለያዩ ትውፊቶች ያሏት ሀገር ስለነበረች ፈላጊዋ ብዙ ነበረ። ነገር ግን ኢትዮጵያኖች ለብዙ ዘመናት ጠላቶቻቸውን ሲመክቱ ኖረዋል። ነገር ግን 17ኛውና 18ኛው ክፍለ ዘመን ላይ በአውሮፓ ውስጥ የተከሰተው ኢንዱስትሪያል ሬቮሉሽን የአውሮፓን የማቴሪያል ፍላጎት በጣም ከፍ ስላደረገው አውሮፓውያኖች ደግሞ በአውሮፓ የማይገኙ ብዙ ንጥረ ነገሮች፣ የተፈጥሮ እሴቶች፣ የተለያዩ ነገሮች ስለነበሩ ወደ አፍሪካ ማተኮር ነበረባቸው። በርካታ የምዕራብ አውሮፓ ሀገሮች በተለይም ደግሞ እንደ ቤልጅየም፣ እንግሊዝ፣ ፈረንሳይ ያሉት በአፍሪካ አህጉር ብዙ ቦታዎችን በቅኝ ግዛትነት ይዘዋል። ስለዚህ ኢጣሊያ ከተዋሃደች በኋላ ቅኝ ግዛት የማቋቋሙን ስራ ትኩረት ሰጣ መንቀሳቀስ ጀመረች። ሮ ማቴሪያል ያስፈልጋቸዋል። የተለያዩ ነገሮች ስለሚያስፈልጓቸው ይህንን በመመልከት ምንም ቅድመ ውይይት ባይኖራቸው ይህንን ለማስተባበር በ18ኛው ክፍለ ዘመን በ1877 ላይ የፕሩሺያ አምባገነን የነበረው ኦቶ ቮን ቢስማርክ የሚባለው ሰው ይህንን ነገር ለዓለም ወይም ለአውሮፓውያኖችና ለሌሎች ለምዕራባዊ ዓለሞች የአፍሪካን ለነሱ ለብዝበዛ ለማዘጋጀት ስብሰባ ጠራ። በበርሊን ውስጥ በራሱ ቤተ መንግስት ውስጥ ማለት ነው። በዚያ ስብሰባ ላይ ብዙ ሀገሮች ተገኝተውበት ነበረ። እያንዳንዳቸው ከአፍሪካ ምኞት የነበራቸው ነበሩ። እንግዲህ አስተሳሰቡ ምንድን ነበረ? አፍሪካ ብዙ ሀብት አላት፣ ብዙ እሴት አላት። ነገር ግን አፍሪካውያኖች ያንን ለመጠቀም የማይችሉ አቅም የሌላቸው እውቀት ሊኖራቸው የማይችል ስለሆኑ በአንድ በኩልም እንርዳቸው የሚል ይመስላል ነገሩ። በሌላ በኩል ደግሞ ያንን የአፍሪካን
ሀብት እንዴት አድርገን እንበዝብዝ ነው። ስለዚህ ትኩረቷን መጀመሪያ ያደረገችው ወደየት ነው? ብዙም ቅኝ ገዢዎች ወዳልያዙትና ነፃ መንግስታት፣ ነፃ ህዝቦች ወደሚኖርበት የአፍሪካ ቀንድ አካባቢ በተለይም ኢትዮጵያ ነው። ስለዚህ እንግዲህ 1860 አካባቢ ላይ አሰብ ላይ ተቆናጠጠች። ከዛ ደግሞ እንደገና በ1876 አካባቢ ምጽዋን ይዛ ወደ ላይ መስፋፋት ጀመረች። በዚህ መሀል ነው እንግዲህ ይሄንን የቅኝ ግዛት ምኞቷን እያስፋፋች ቦታ እያያዘች ሁለተኛውና ወደ ግጭቱ ቀጥታ እንዲያመሩ ያደረጋቸው የውጫሌ ስምምነት ነው። የውጫሌ ስምምነት ሚያዝያ 25 ቀን 1881 ዓመተ ምህረት በኢጣሊያ መንግስትና በኢትዮጵያ መንግስት መካከል የተደረገ ውል ነው። አጼ ምኒልክ በዚያን ዘመን ራሳቸውን ለማጠናከር ከአውሮፓውያን ጋር ስምምነት ማድረግ ነበረባቸው። መሳሪያ ለማግኘት፣ ቴክኖሎጂ ለማግኘት፣ የተለያዩ ነገሮችን ለማግኘት እና እሳቸው የሚቆጣጠሩትን ሀገር ለማሳደግ ብዙ የሀገር መስፋፋት እና የተለያዩ ዝግጅቶች ያደርጉ ነበር ሀገራቸውን ለማስፋፋት እና አጼ ዮሐንስ ከሞቱ በኋላ ኃላፊነቱ የእሳቸው ሆነ። ይህም በሚሆንበት ጊዜ እሳቸው መሳሪያ ሲፈልጉ የተለያየ ነገር ሲፈልጉ በጣም ያገኙ ነበር። ነገር ግን አንድ ኮንቲ አንቶኔሊ የሚባል የጣሊያን ወኪል የነበረ ከእሱ ጋር ወዳጅነት ነበራቸው እና አንቶኔሊ በተለያየ ጊዜ ብዙም ባይሆን መሳሪያ ስለሚያመጣላቸው ቤተ መንግስት ወጣ ገባ ሲል ስለወደዱት አመኑትና የኢትዮጵያን ችግር ለመቅረፍ ውል እንግባ፣ የጣሊያን መንግስትና የኢትዮጵያ መንግስት ውል ይግባ ተባለና አሁን ሁላችን የምናውቀው የውጫሌ ውል የተባለውን ተዋሉ። ውሉ ያስፈለገበት ምክንያት እንግዲህ በሁለቱም በኩል የሁለቱ አገር መንግስታት ትብብር እንዲያደርጉ እንደገና ደግሞ ወዳጅነትን እንዲመሰርቱ በሚል ነበረ። በኢትዮጵያ በኩል ቅን ልቦና ነበረ። የሁለቱ ሀገራት መንግስታት ቢተባበሩ በንግድም በኢኮኖሚም በሌላውም ዘርፍ ጥሩ ነገር ይሆናል በሚል በቅን ልቦና የታሰበበት ነው። በኢጣሊያ በኩል ግን ይሄ በቅን ልቦና ሳይሆን የለም ኢትዮጵያን በጦር ኃይል ቅኝ ግዛት ከምናደርግ ይልቅ ጦር ኃይል ምሳና ዘምት ብልሃት በተሞላበትና ውል አርቅቀን የኢጣሊያ የበታች ሆና ወይንም በኢጣሊያ ሞግዚትነት የምትተዳደር ቅኝ ግዛት መጀመሪያ እናደርጋታለን። ያም ማለት ፕሮቴክቶሬት ኮሎኒ እንመሰርታለን ተብሎ ታስቦበት በነ ካውንት ፔትሮ አንቶኔሊ በደንብ የተሰናዱበት ነው። የውጫሌ ውል በእርግጥ ሁሉም ኢትዮጵያን ይጎዳል የሚባል ባይሆንም 17ኛው አንቀጽ ግን አሁን እንደምናውቀው በጣም አስደንጋጭ ነበረ። በጊዜው አጼ ምኒልክም አልታያቸውም ነበር። ያ እሱ ምንድን ነው የሚለው ኢትዮጵያ ከውጭ ሀገራት ጋራ በምታደርገው ግንኙነት በኢጣሊያ መንግስት እንዲሆን ብላ ተስማምታለች የሚል ነበር። በጣሊያንኛ ትርጉሙ፣ በአማርኛ ትርጉሙ ከዛ ለየት ያለ ነበር እና ይህንን ውል ይሄኛው የተዛባ ውል ባይመለከቱትም እቴጌ ጣይቱ አንቶኔሊንም አይወዱትም ነበር፣ ጣሊያኖችን አይወዱም ነበር። እንዲያውም በጠቅላላ ፈረንጅ የሚባል አያምኑም ነበር እና ይህንን ውል ማስጠናት ጀመሩ። ሲያስጠኑ በዚያን ጊዜ የሚያጠኑት ሊቃውንቶቹ ይሄ ነገር እኮ ጥሩ አይደለም፣ ኢትዮጵያን የጣሊያን የበታች ያደርጋታል፣ ኢትዮጵያ እኮ የጣሊያን ቅኝ ያደርጋታልና ይሄ መቀየር አለበት አሉ ሲሉ አጼ ምኒልክም ነገሩን አይተው አስመርምረው ጥቂት ጊዜ ፈጅተው ገባቸው። የኢትዮጵያ ጥቅም በዚያ በውጫሌ ውል 17ኛው አንቀጽ የኢትዮጵያ ጥቅም እንደሚወሰድ ገባቸውና አንቶኔሊን ጠሩት። ይሄ ውል አይሰራልንም፣ ለኛ አንፈልገውም አሉት። እሱም ተቆጣ፣ ተናደደ። እሳቸው ግን ያንን ውል እንዲሰረዝ አደረጉት። ለአውሮፓ ሀገሮች አሳወቁ፣ ይሄ ውል ከአሁን ወዲያ እኛን አይመለከተንም ብለው። ጣሊያን ይሄ ነገር በጣም አናደደው። እንዲያውም በዚያ የአቋራጭ ድል አግኝተናል ብሎ የነበረው የጣሊያን መንግስት በውሉ መሰረት ኢትዮጵያን መቆጣጠሩን ሲያቅተው በጦርነት ቀስ በቀስ ኢትዮጵያ ውስጥ እንደ ምስጥ እየገባ የኤርትራን ከፍተኛ ቦታዎች በመያዝ በርበሩን በመያዝ እንዲያውም ቀስ በቀስ ሰራዊቱን እያሰፋ
ከጣሊያን ሀገር ተጨማሪ ሰራዊት እያስጨመረ ቀስ ቀስ እያለ ኢትዮጵያ ዳር ድንበር ገባ። አዲግራትን የያዘ አድዋም ላይ ደረሰ። አምባላጌም ወደ ዳር ጦርነት ያመራው የውጫሌ ውልን አጼ ምኒልክ እንደማይሰራና እንዳፈረሱት ሲናገሩ፣ ከዚያ ጊዜ ጀምሮ ሁለቱም መንግስታት ሰራዊት ማደራጀት ነው የጀመሩት። በጣሊያን በኩል አንደኛ ከአስመራና ከምጽዋም ሌሎችም አካባቢ ተነስተው እስከ መረብ ምላሽ ያለውን ቦታ ይዘዋል። አስቀድመው ውጫሌ ውል በተዋዋለ በአመቱ መረብ ምላሽ አካባቢ እስከ መረብ ወንዝ መጥተው ነበር ማለት ነው። ያ ሙሉ ለሙሉ ሐማሴንም ይዘዋል። ሰራይ የሚባለውንም ያሁኑ የኤርትራ ክፍል ይዘዋል ማለት ነው። እዛ ላይ ቆመው እያለ እንግዲህ የውጫሌ ውል መሻሩን ሲሰሙ ከመረብ ወንዝ ተሻግረው መንቀሳቀስ ጀመሩ። ያ በ1887 ጀምሮ ማለት ነው በእኛ አቆጣጠር። ክረምቱ ስለያዛቸው ብዙም አልገፉም ነበር። በ1885 ግን ገፍተው መምጣት ጀመሩ። ጣሊያን ቀስ በቀስ በሰራዊቱ ቁልፍ የሆኑ ቦታዎችን መያዙ ሲሰማ ከነራስ አሉላ ከነራስ መንገሻ ሰሜን ካለው ግንባር ጦርነቱ ሲመጣ አጼ ምኒልክ ምንም ጦርነት አማራጭ ያልሆነበት ደረጃ ላይ ሲደርስ ይህንን ጦር እንዴት አድርገን ነው የምናሸንፈው በማለት መኳንንቶቻቸውን ሰብስበው ተወያዩበት። ከፍተኛ ጦር ስለሆነ ከፍተኛ የሆነ ዝግጅት ማድረግ አለብን። የኢትዮጵያን ሕዝብ በሙሉ ማስተባበር አለብን። እነሱ ያላቸው መሳሪያ በጣም ከፍተኛ ስለሆነ እኛም ደግሞ ከጦርና ከጎራዴ ሌላ ያሉን መሳሪያዎች ብቁ ስላልሆኑ እነሱ ይዘውት የመጡትን መትረየስ ስለሌለን መሳሪያ ስለሌለን በብዛት ሄደን እናሸንፋቸዋለን የሚል ሁኔታ ላይ ተደረሰና በኢትዮጵያ ዙሪያ አሁን በጣም የታወቀውን የእሳቸውን ገናና የሆነውን የኢትዮጵያ ሕዝብ ጥሪና አዋጅ አሳወጁ። አጼ ምኒልክ ለጦርነቱ ዝግጅት ሁለት ነገር ነው ያደረጉ። አንደኛው በመላው ሀገሪቱ የሚገኙትን ህዝቦች በክተት አዋጅ መጥራት። ስለዚህም ጥቅምት 2 ቀን ታሪካዊ የሆነውን አዋጅ አወጁ። ይሄ የአድዋ የክተት አዋጅ ለየት የሚያደርገው ብዙ ነገሮች አሉ። አንደኛ የንጉሠ ነገሥቱ በጣም ጨዋ መሆንና ህዝብን ለማስተባበር ቅንና ዝቅ ማለታቸው ነው። ይሄውም በተለይ የአገሬ ህዝብ ሆይ እስካሁን የበደልኩህ አይመስለኝም፣ በድዬ ከሆነ ይቅር በል የሚለው ሀረግና ሀተታ ትልቅ ነገር ነው። ዝም ብሎ ንጉሠ ነገሥት ስለሆኑ ብቻ ተነስና ዝመት አላሉ። ሁለተኛ ደግሞ የመጣውን ጠላት ክብደት ደግሞ ማሳየታቸው። ይሄ ጠላት ምኒልክን ብቻ ሊዋጋ አይደለም የሚመጣው፣ ሀገርህን ይነጥቃል፣ ሃይማኖትህንም እንደዚሁ አያከብርልህም፣ ትዳርህንም ምንህንም አያከብርልህም እና የሁላችን ጠላት ነው እንጂ ምኒልክን ብቻ የሚያጠቃ ጠላት አይደለም ነው። ሶስተኛው ሁሉንም ህዝብ እንግዲህ በምትችለው እርዳኝ ነው ያሉት። አንደኛ መዝመት የምትችል ሰው ዝመት፣ ጦርህንም ጋሻህንም ይዘህ ጠመንጃህንም ይዘህ፣ በሌላው በስንቅም በምንም የምታግዝ እሱ እንድታግዘኝ፣ የሌለህ እንኳ ምንም የሌለህ ቢኖር ምንድነው የምታግዘኝ? በጸሎትህ እርዳኝ ነው ያሉት። እንደዚህ አይነት አዋጅ በኢትዮጵያ ታይቶም አይታወቅም። ይሄም ስለሆነ ነው ሁሉም የኢትዮጵያ ህዝብ ሃይማኖት ሳይለይ እንደገና ደግሞ ዘሩን ሳይለይ ቋንቋውን ሳይለይ ሁሉም የተቻለውን አስተዋጽኦ ያደረገ። ሲያሳውጁ በዚያን ዘመን የኢትዮጵያ የጦርነት ዘዴ የመጨረሻው እንዳውም ታሪካዊ የጦርነት ዘዴያችን ነው ለማለት እንችላለን። በዚያን ጊዜ ኢትዮጵያ ጦርነት በሚደረግበት ጊዜ ባለፉት ዘመናት ጀምሮ ህዝቡ ወታደር አልነበረም፣ ቋሚ ወታደር አልነበረም። ቋሚ ወታደር አጼ ቴዎድሮስ ሞክረው አልተሳካላቸውም ነበር። በአጼ ምኒልክም ትንሽ ሙከራ ተደርጎ በጣም የተስፋፋ ነገር አልነበረም። ደሞዝ የሚቀበል ወታደር በኢትዮጵያ በሰፊው አልነበረም እና በህዝቡ አዋጅ መነገር ነበረበት። በአገሪቷ በሙሉ በዚያን ጊዜ ሬዲዮ አልነበረም፣ ቴሌግራም አልነበረም፣ ሌላ መገናኛ መንገድ አልነበረም። ነገር ግን በሚያስደንቅ ሁኔታ የአጼ ምኒልክ 3 ደቂቃ ማትፈጅ አዋጅ የኢትዮጵያ ህዝብ ከዳር እስከ ዳር አነቃነቀችው።
ከሰሜን፣ ከደቡብ፣ ከመካከል ከተለያዩ ቦታዎች እና አጼ ምኒልክ ምንድነው ዋናው ስትራቴጂያቸው ምንድነው? እሳቸው ጦራቸውን እየመሩ ጦሩ ለመጀመሪያ ጊዜ አንድ ጋር የሚገናኝበት ቦታ ወረኢሉ ላይ ነውና ወረኢሉ ላይ በጥቅምት እንገናኛሉ። ያ ጦርነት በነበረበት ሰዓት ማለት ነው። ስለዚህ ክተቱ ሲታወጅ በሁለት መንገድ ነው። አንደኛ በአዲስ አበባ እንደዚሁ በአካባቢው የነበረው ጦር ከዚህ ከአዲስ አበባ ተነስቶ ጥቅምት 2 እንግዲህ ጉዞ ተጀመረ። ሌላው ጦር እንግዲህ ሁለት ቦታ እንዲከት ነው የተደረገ። አንደኛ ጨጨሆ፣ በተለይ የጎጃም የጎንደር አካባቢ ጦር ማለት ነው። ሁለተኛው እንግዲህ ከምኒልክ ጋር የሚሄደውና በወሎ አካባቢ ያለው ወረኢሉ እንዲከት ማለት ነው። በጥቅምት ዛ እንዲከት መጨረሻ ላይ ደግሞ ወሎ ሁለቱ ከሁለት አቅጣጫ የመጣው ሰራዊት እንዲገናኝ። ይሄ ሲደረግ እንግዲህ ክተቱና ሰራዊት ማሰባሰቡ ትልቅ ነገር ነው። የአዋጁ ውጤት ነው። ማንም ባላባት ማንም የየትም አካባቢ ግዛት ገዢ አይመለከተኝም ብሎ አልቀረም። ሁሉም ድርሻውን ተወጥቷል። የሚዘምቱት በተለይ ታላላቅ የጦር አበጋዞች ዘምተዋል እና ከተለያየ ቦታ የመጣው ጦር ተጠራቅሞ እንግዲህ በአጠቃላይ ወደ አድዋ የዘመተው ሰው ቁጥር ከ150 እስከ 200 ሺህ ገደማ ነው ተብሎ ይገመታል። እንግዲህ ይህን ስንል ቋሚ ጦር አልነበረም። ይሄ አብዛኛው በዚያን ጊዜ የጦርነቱን አዋጅ ተቀብሎ የመጣው ወጣት ነው ለማለት እንችላለን። በዚያን ጊዜ የነበረው የኢትዮጵያ የማዕከላዊ የእድሜ ክልል ከ30ዎቹ ወይም ከ20ዎቹ የሚበልጥ አልነበረም እና ዘማቹ አሁን ጦረኛ ነው የምንለው በዚያ ጦርነት የተዋጋው ወጣቶች ናቸው ማለት ነው። በ20 ዓመት እድሜ ውስጥ ያሉ ናቸው አብዛኛዎቹ። ሌላው ደግሞ ነገር የማይነገረው ምንድን ነው? በዚያን ጊዜ እያንዳንዱ ጦረኛ የራሱን መሳሪያ፣ የራሱን ቀለብ፣ የራሱን ውሃ ስለሚያስፈልገው ሚስቱንም ልጆቹንም ልጆቹ ከፍ ያለ የደረሰ ልጅ ካለው ጋሻ ጃግሬ ከሌለው ደግሞ መሄድ ካለበት ሕፃን ልጅ ሁሉ አዝላ ሄደች እናት አለች። እንግዲህ ሴቶች ሚና በዚያን ጊዜ አልተነገረም። ከ20 እስከ 30% ተዋጊው ከዚያ ከዘማቹ መካከል ሴቶች ነበሩ። ሴቶች በጣም አስፈላጊ ሙያ ነበራቸው። ይሄ እንግዲህ ከየገጠሩ ከተለያየ ቦታ የሚመጡት ናቸው ማለት ነው። በዚህ ላይ ደግሞ እቴጌ ጣይቱ ያው የጦር መሪ ናቸው፣ አዝማች ናቸው፣ አማካሪ ናቸው። እንደ አንድ የጦር መኮንን እንዳውም አንድ ከፍተኛ የጦር መኮንን መታየት የነበረባቸው ሰው ነበሩ እና ወረኢሉ ላይ ከተሰበሰበ በኋላ ጦሩ ያው ወደ ሰሜን መንገዱ መቀጠለበት ነበር። ያንን ሁሉ ሰው ማዝመት፣ ያንን ሁሉ ሰው እየቀለቡ፣ ያንን ሁሉ ሰው እያበሉ እንዲያው ዝም ብሎ መንገድ ከፍቶ የሚያሳልፋቸው አልነበረም። በመንገድ ላይ ጦር የሚያመጣባቸው ነበር። ሽፍታ ነበር፣ ከድቶ የሚጠፋ ነበር፣ ተመልሶ ደግሞ አስታርቁኝ ብሎ የሚገባ ነበር እና ያም እየሆነ በሚሄድበት ጊዜ ያው ወደ ትግራይ ቦርደር በሚደርስበት ጊዜ ጣሊያን ጦርም ገስግሶ ቁልፍ የሆኑ ቦታዎችን ይዞ ነበረ። ትልቁ ከክተቱ ጋር የሚያያዘው በጣም አስደናቂ ነገር ሎጂስቲክሱ ነው። በተለይ ይሄ ስንቅን በተመለከተ እንግዲህ ኢትዮጵያ በ1888 ጣሊያንን ለመዋጋት ስትነሳ አመቺ ሁኔታ አልነበረም። ለምን ቢባል ከ3-4 ዓመታት በፊት ማለት ነው እስከ 1885 እስከ 84 ድረስ ክፉ ቀን የሚባለው ድርቅ ሀገሪቱን በከፍተኛ ደረጃ መጥቷታል። ያ ክፉ ቀን ዝም ብሎ ረሃብ የተፈጠረበት ሳይሆን ኢትዮጵያ በአብዛኛው በተለይም ማዕከላዊና ሰሜን ኢትዮጵያ ብዙ መከራን ያሳለፈችበት ነው። መጀመሪያ ላይ እንግዲህ ራሳቸው ጣሊያኖች ባመጡት የከብት በሽታ አባደስታ የሚባለው የቀንድ ከብቶችን በብዛት ፈጃቸው። ኢትዮጵያ ውስጥ እንግዲህ የቀንድ ከብት ከሌለ እርሻም አይቻልም ማለት ነው። በዛ ምክንያት ከፍተኛ ረሃብ ነበር። ከቀንድ ከብት በሽታ በኋላ ደግሞ ተከትሎ የመጣው ድርቅ ነው። ድርቁ ዝናብ ጠፋ፣ ያም ከፍተኛ ችግር አመጣ። አምባላጌ ጣሊያን በጣም ቁልፍ ቦታ ብሎ ያሰባት ለመከላከል የሚያመች ቦታ ነበረ። ለዚያም ምርጥ የሆነ ወታደር ሜጀር ቶዜሊ የሚባል
አዳኝ የነበረ ደፋር የነበረ ጎበዝ የነበረ ሰው በኃላፊነት መጠነኛ ወታደር ሰጥተው አምባላጌ አምባው ላይ ጫፉ ላይ ተቀምጦ ይጠባበቅ ነበረ። እንግዲህ የኢትዮጵያ ጦር ከአጼ ምኒልክ ጦር ጋራ ከደቡብ ወደ ሰሜን የሄደው ብቻ ሳይሆን ሰሜን የነበሩት እነ ራስ መንገሻ እነ ራስ አሉላ ከሰሜን እንግዲህ ከጦሩ ጋር ለመቀላቀል ይመጡ ነበር እና አምባላጌ ቁልፍ ቦታ መሆኑ ስለሚያውቁ ሁለቱ እዛ ቦታ ለመገናኘትና እቅድ ለማውጣት የወጣ ምክክር ነበረ እና ያቺን ቦታ ለማለፍ በጣም አስቸጋሪ ነበረ። ጣሊያኖች ጥሩ ጠመንጃ ያላቸው አልፒን የሚባል ለአደን የሚያመች በእኛ አልቢን ይባል ነበር። በአልፒን ይለቅሙት የጀመረ የእኛን ወታደር በሩቁ እና ከበባው ይህን ያህል ሊጠቅም አልቻለም። በመታኮስ ላይ የነበረው የኢትዮጵያ ሰራዊት ከላይ ወደ ታች፣ እነሱ ከታች ወደ ላይ ብዙ ሰው አለቀብን። በሚያልቅብን ጊዜ ያንን ጦር ለመስበር ምን መደረግ አለበት የሚባለው ምክክር ሆነ። በአጼ ምኒልክ በኩል ጦሩ እንዲመሩ የነበሩት ራስ መኮንን ነበሩ። በእሳቸው ስር እነ ራስ አባተ የተቀሩት ሰዎችም ሁሉ ነበሩ። በዚያን ጊዜ ከጣሊያኖቹ ጋር በውይይት ድንገት እንፈታዋ ይሆናል የሚል ተስፋም ነበር እና አጼ ምኒልክም መቃየር ጀምሮ ነበር ሀሳብ ከቶዜሊ ጋር። ቶዜሊ ግን በጣም ጠጋበኛ ወታደር ስለነበረ እንዳውም የንቀት ቃል መላክ ጀመረ። በሚልክበት ጊዜ ገና ይሄ ውይይቱ በነበረበት ጊዜ ነገሩ ያበሳጫቸው ፊታውራሪ ገበየሁ አባጎራው ተናደው ውይይቱን ከትዕዛዝ ውጭ ራሳቸው ተንጠላጥለው ያንን ጋራ ወጥተው አፋፉ ላይ ያሉትን ጣሊያኖች ህዝባችን የሚለቅመውን እነሱን ገለው ጦርነቱን ክፍት አደረጉት እና ኢትዮጵያኖች እዛ ገብተው ለመዋጋት በቁ ማለት ነው። በኢትዮጵያውያን ጀግንነት ሙሉ ለሙሉ ጣሊያን ድባቅ ተመታ። አምባላጌ ላይ ምንም ማረው አንድ ነገር አለ። ጣሊያኖች ከመጀመሪያውም ሲያስቡ የነበሩት ምንድነው? የኢትዮጵያን ጦር በጣም ንቀውታል። የሁሉም የኢጣሊያኖች ጄኔራሎች ጸባይ ነው ይሄ። ከተናናሽ የጦር መሪዎች ከእንደነ ሻለቃ ቶዜሊ አይነት ጀምሮ እስከ ባራቲየሪ ያሉት ምንድነው ያስቡት? አንደኛ የጦር ስልት አያውቅም፣ ሁለተኛ ደግሞ የታጠቀው መሳሪያ ያን ያክል ከኛ የሚተካከል አይደለም፣ ሶስተኛ እንደው ጀግኖች አይደሉም፣ ለንጉሠ ነገሥት ስለተገደዱ የሚዋጉ ናቸው እንጂ አንዴ ከባድ መሳሪያ መድፍ ምን ብንለቅባቸው የሚበተን ሰራዊት ነው የሚል ንቀት ነበራቸው። እዚህ ጋር ግን ያልተረዱት ምንድን ነው? በወቅቱ የነበረው የኢትዮጵያ ሰራዊት በጦርነት ተወልዶ በጦርነት ያደገ ነው። በአፄ ቴዎድሮስ ጊዜ ብዙ ውጣ ውረዶችን ያሳለፉ በወቅቱ ጎልማሳም አሩግም ሆነው የሚዋጉ ነበሩ። አድዋ ላይ ከግብፅ ጋር የተዋጋ ሰራዊት ነው። ከማህዲስቶች ጋር የተዋጋ ሰራዊት ነው። ከዘመናዊ የጦር መሳሪያ ጋር የተላመደ ነው፣ መድፍን ጨምሮ። እንደገና ደግሞ ተራዛሚ የጦር መሳሪያዎችን ሁሉ በደንብ አድርጎ የሚያውቅ ነው። ይሄ በመሆኑ ጣሊያኖች እንግዲህ አምባላጌ ላይ ያልጠበቁት ገጠማቸውና ከአምባላጌ ተነስተው የመከላከል እንኳ ነገር ሳያደርጉ ቀጥታ መቀሌ ነው ያረፉት። መቀሌ ከአምባላጌ ብዙም የሚርቅ አልነበረም። ጣሊያን አሰባስቦ ሜጀር ጋሊያኖ በሚባል በጣም ሌላ ደግሞ የጦር አዋቂ ብዙ ልምድ የነበረው ኃላፊነት መቀሌን ይዘው ነበር። መቀሌ እንግዲህ አንደኛ የጣሊያኖች ያሉበት አሁን ፎርቶ ዲ ጋሊያኖ ተብሎ የሚጠራው ያኔ እንዳ ኢየሱስ ቤተክርስቲያን ያለበትና ከከተማዋ አናት ላይ የሚገኝ ለወታደራዊ መከላከል አመቺ የሆነ ቦታ ነው። ይሄን ቦታ እንግዲህ በደንብ አድርገው እንዳይጠቃ አድርገው በምሽግ ሰሩት። መቀሌ ቁልፍ የሆኑ ቦታዎችን ይዘዋል። የአምባላጌው መሸነፍ ያስደነግጣቸው ጣሊያኖች በጣም ተዘጋጁበት። ከተማውን ዙሪያውን በቻሉት መጠን ግንብ መገንባት የሚያስፈልገውን ገነቡ፣ መገንባት የማያስፈልገውን ደግሞ ጉድጓድ እየቆፈሩ እዛ ውስጥ እሾህ እያደረጉ አደገኛ የሆነ የሽቦ አጥር ጎንጉነው ዙሪያውን እንዲጠበቅ አደረጉ። እንግዲህ ጣሊያኖች የሰሩት ምሽግ እዛ አንደኛ መሰናክል የበዛበት ነው።
ዝም ብሎ ምሽግ ቆፍሮ የመቀመጥ ብቻ ሳይሆን ወደ ምሽጉ ሊያስጠጉ የሚችሎችን ነገር ሁሉ በሽቦም በተለያዩ በሚፈነዱ ነገሮች በተለያዩ መሰናክሎች ስላደረጉ የኢትዮጵያ ሰራዊት በቀጥታ እንደው ተስቦ እንኳን ለመግባት የሚችል አልነበረም። የባልጩት ስብርባሪ አደረጉ። አመቺ የሆነ ቦታ ይዘው መሳሪያቸውን ይዘው ይጠብቁ ጀመር። በተለይ አመቺ ነው ብለው ያሰቡት ቦታ ትልቁን ቤተክርስቲያን እንዳስላሴ የሚባለውን እሱን ካህናቱን ልቀቁልን፣ ይህንን የጦር ቢሮ እናደርገዋለን ሲሏቸው ካህናቱ በዚህ አንስማማም ሲሉ አንድ 50 ካህናት ገደሏቸው። ቤተክርስቲያኑን አርክሰው አውጥተው ንዋየ ቅድሳቱን በሙሉ ጥለው አቃጥለው ያንን ቦታ ያዙ። ሁለተኛ ደግሞ ከምሽጉ ትይዩ ያሉ ቦታዎች ሁሉ ወይ ቁልቁለት ናቸው ወይም ደግሞ ጣሊያኖች ከፍታ ቦታ ይዘው ኢትዮጵያውያንን ሜዳ ላይ የሚያጠቁበት ነው። ሲጠባበቁ ጦሩ ደረሰ። የአፄ ምኒልክ ጦር አፋፍ ላይ ሆኖ መቀሌን ወደታች ይመለከታል። ንጉሠ ነገሥቱ ከመጡ በኋላ እንግዲህ ሁለት ነገሮች ነበሩ። በአንድ በኩል አበጃችሁ እንኳን እስከምንመጣ ጠበቃችሁ፣ በሌላ በኩል ደግሞ የጣሊያን ምሽግ ታየና እንዴ ይሄ ሁሉ እስከሚሰራ ድረስ ምን ትሰሩ ነበረ? ወዲያው አትገጥሙም ነበር ወይ የሚል ነው። ራስ መኮንን ነበሩ በዚህ ኃላፊነት የወሰዱት። ይህንን የተደበቀ መሬት ላይ ያለ እሾህ ባልጩት እና ደግሞ ይሄ አደገኛ ሽቦ እንዴት አድርገን ጥሰን እንግባ ሲባል ያው በአርበኝነት በተለመደው አርበኝነት ያንን ተቋቁመን የሞተው ሞቶ የተረፈው ገብቶ እነዚህን ጣሊያኖች እናሸንፋለን ብለው በሚሞክሩበት ጊዜ ብዙ ሰው አለቀብን። እግሩ የተቆረጠውም ሽቦ የወጋውም በተለያየ ምክንያት ደግሞ እነሱም ደግሞ ቤተክርስቲያኑና ሌላ ቦታ ላይ ሆነው በመትረየስ ሲለቅሙት ጀመር። ሲታይ ምንም የሚንቀሳቀስ አልሆነም። ድሉ ጣሊያኖችን የሚጠቅም መስሎ የሚታይበት ደረጃ ላይ ደረሰ። ዞሮ ዞሮ እንግዲህ የመቀሌ ከበባ ወደ 21 ቀን የፈጀ ነው። ብዙ ሙከራዎች ተደርገዋል። አንደኛ ኢትዮጵያውያንም ያሏቸውን መድፎች በጣሊያኖች ላይ ይተኩሱ ነበር። ነገር ግን ጣሊያኖች የሰሯቸው ምሽጎች ጠንካሮች ነበሩ፣ እንደ ቦታው አቀማመጥ ሆኖ ማለት ነው። ብዙም ጉዳት የሚያደርሱ አልነበሩም። በተቃራኒው ግን ኢትዮጵያውያን የሞከራቸው በርካታ ተደጋጋሚ ሙከራዎች የሰው ኃይል እንዲቀንስ አድርገዋል። በተለይ ፊታውራሪ ገበየው ሞከረ እና ብዙ ሰው አለቀበት። ይሄ ደግሞ የዳግማዊ ምኒልክን ቁጣ መጣ። አምባላጌ ላይ እንደዚህ አዘዝክ፣ አሁን ደግሞ ሰው እያስፈጀህ ነው፣ ስለዚህ እንደውም ወደ ቁም እስርም ወደ ማስቀመጥ መጡ። ራስ መኮንንም እቴጌ ጣይቱ ትንሽ ቁጣ አብዝተውበት ነበረ። ጠላት ምሽግ ሰርቶ እስከሚጠብቅ ድረስ ይሄን ነው ወይ የምታቆይም ብላው ስለነበረ ራስ መኮንንም የሰራዊቱን የተወሰኑ ጀግኖች ይዞ አንድ ቀን ሙሉ ሲታኮስ ብሎ ግን ያለምንም ውጤት መመለስ ችሏል እና ጣሊያንን ማጥቃት ትተን ሌላ ብልሃት እንፈልግ የሚል ነገር ስለመጣ በመሃል ላይ እንግዲህ እቴጌ ጣይቱ አንድ ነገር አመጣች። እቴጌ ጣይቱ ይሄ ነገር አሳስቧቸው ነበር። እንዴት ነው ይሄን ጦርነት ልናሸንፍ የማንችልበት እና ነገሩን ያጠኑት ነበር። ሲያጠኑት ከላይ ወደ ታች በአጉ መነጽር በሚመለከቱበት ጊዜ መቀሌ በረሃ ላይ የተሰራች ከተማ ናት። ብዙም ውሃ የላትም። የውሃ ችግር ያላት ናት። ከድሮ ጀምሮ ጥቂት ምንጮች ናቸው ያላቸው። አንዲት ወንዝ ብቻ ናት ወደዛች ከተማ የምትገባውና ያቺን የጣሊያን ወታደር እየቀዳ ሲጠጣ ያያሉ። ሁኔታውን ይመለከታሉ፣ ያጠናሉ። ከነራስ አሉላና ሁኔታውን ከሚያውቁት ሰዎች ጋር ይወያዩና እነዚህ ጣሊያኖችን በዘዴ ካልሆነ በጦር ህዝባችንን ማስፈጀት ነው፣ ለሚቀጥለው ጦርነት ብዙም ሰራዊት አይኖረንም አሉና ያቺን ውሃ ብንዘጋትና በጥም ብንቆላቸው ጣሊያኖች ይሸነፉ ይሆናል ብለው ከራሳቸው 300 ሰራዊት መድበው እነዛ እንደምንም አድርገው ሄደው ያችን ወንዝ እንድትታጠፍና መቀሌ ከተማ እንዳትገባ አደረጓት። ጣሊያኖች የሚጠቀሙበትን ምንጭ የውሃ ዋና የሚያገኙበትን ማይንሽቴ የተባለችውን ምንጭ በኢትዮጵያውያን መያዝ ነው። ምንጯ ያለችው ከጣሊያን ምሽግ ቅርብ ርቀት ነው እና ያንን መያዝ ደግሞ እጅግ አስቸጋሪ ነበር። ግን እቴጌ ጣይቱ ከራሷ ሰዎች ጀግኖችን መርጣ አበረታታ ልካ
በሌሊቱ ተይዞ ምንጩ በኢትዮጵያውያን ቁጥጥር ስር ዋለ። ያኔ እንግዲህ ምንድነው ኢትዮጵያውያን በጣም በተረዳዳ መልኩ ነው ያንን ምንጭ በቁጥጥራቸው ስር ያዋሉት። አንደኛ የመድፍ ሽፋን መስጠት፣ ሌሊቱን ሙሉ በጣሊያን ምሽግ ላይ ሲተኩሱ ነው ያደሩት። ይሄ ግን ለማጥቃት ፈልገው ሳይሆን የጣሊያን ትኩረት ወደ መድፉ ድብደባ አቅጣጫ እንዲሆንና ትኩረታቸው ኢትዮጵያውያን ጥቃት ሊፈጽሙ ነው፣ በሌሊት ተስበውም ሊገቡ ይችላሉ። ስለዚህ በሚጠበቅበት ሳይሆን በማይጠበቅበት ግን የኢትዮጵያ ሰራዊት ጥቂት ሰዎች ሄደው ምንጯን ያዙ ማለት ነው። ጣሊያኖች ያላሰቡት ጦርነት ነው የገጠማቸው። በዚያን ጊዜ የስትራቴጂ ለውጥ፣ የኢትዮጵያውያኖች ብስል የሆነ ለውጥ አስደነገጣቸው። ይሄ ለጣሊያኖች ትልቅ መርዶ ነበር። ምክንያቱም ያላቸው የውሃ የሚያገኙበት አንድና አንድ ቦታ ያቺ ምንጭ ስለነበረች ነው። ስለዚህ እየዋሉ እያደሩ አንደኛ ከብቶቻቸው፣ ሁለተኛ ሰዎቻቸው መጎዳት ጀመሩ። ውሃ ልክ እንደ ራሽን መታደል የተጀመረበት ነው። ከዛም አልፎ ደግሞ ቪኖና እንደዚህ የሚጠጡ ነገሮች ሁሉ እንደ ውሃ ተቆጥረው ማለት ነው ሲሰጡ በጣም በትንሹ ነበር። ውሃቸው እያለቀ ሄደ። የነበራቸው ምርጫ ሌላ አስቀምጦት የነበረው ሁሉ ውሃ እያለቀባቸው ሲሄድ መጨረሻ ላይ ውሳኔያቸው ምንድን ነበረ? አንዳንድ ብርጭቆ ውሃና ትንሽ የቀሯቸው ወይኖች ነበሩ። ያንን ወይን ግማሽ ብርጭቆ እየሰጠን ጥቂት ቀን ሞከሩ። 15 ቀን ከሞከሩ በኋላ ውሃ ጥሙን የማይችሉት ሲሆን ነጭ ባንዲራ ሰቀሉ። ውሎ አድሮ ጣሊያኖች እንግዲህ የውሃውን መያዝ እንደገና ለማስለቀቅ ደግሞ ከባድ መሆኑን ሲያውቁ መልእክት መላክ የጀመሩበት ነው። ያም እርቅ እናድርግ የሚል ማለት ነው። በዚያን ጊዜ ውይይቱ ይቀጠል ተባለ። ከነሱ ጋር ሙሴ ፊልተር የሚባል ጣሊያን ነጭ ባንዲራውን ይዞ መጣ። ከአፄ ምኒልክ ጋር ውይይት ውስጥ ገባ። በሰላም ከለቀቃችሁን እኛ ካለምንም ችግር ጥለን ወደ ጣሊያን ወዳለበት ወደ ኤርትራ መንገድ እንሄዳለን ብለው ተስማሙ። ስለዚህ መቀሌ ላይ ሁለት ብልሃት ሰሩ አፄ ምኒልክ። አንደኛው ጣሊያኖቹን እስከ መጨረሻ ብንይዛቸውና እዚህ ቢያልቁ ምናልባት በአውሮፓ በኩል ያሉት ወዳጅ መንግስታትን ሊያሳጣን ይችላል የሚል፣ ሁለተኛ ደግሞ የለም ሰውም ከሚያልቅ እንደዚያም ሆኖ በየጊዜው እዚህ ተቀምጦ አዲግራት ምን እያደረጉ እንደሆነ አይታወቅም፣ ጦር እያደራጁ ሊሆን ይችላል። ጣሊያንን ከመጠበቅ ይልቅ ከመቀሌ ለቆ ቢሄድ ጣሊያን የትም ቦታ ላይ የማሸነፍ አቅም ስለማይኖረው መቀሌን ለቀው እንዲሄዱ ማድረግ ነበር። ስለዚህ በሁለቱ መንግስታት መካከል በተደረገው ስምምነት አፄ ምኒልክ ለኢጣሊያኖች ጠመንጃችሁንም መሳሪያችሁንም ይዛችሁ መልቀቅ ትችላላችሁ፣ አጋሰስ ደግሞ የላቸውም። አጋሰስ ማለት እንግዲህ የጭነት የጋማ ክብ አልነበረም። እሱንም ገንዘብ አምጡ እንጂ እኛ ገዝተን እንሰጣችኋለን የሚል ስምምነት ነበረ። ተሰጣቸው። መቀሌን በሰላም ለቀው ሄዱ። በተስማሙ ጊዜ ያው ዋናው ጦርነት አድዋ ስለሚሆን እነዚህም ሰዎች ይለቀቁ ተባለ። በዚያን ጊዜ በጦር ሜዳው ላይ ያው ዋናው አማካሪ የነበሩት አፄ ምኒልክ ራስ መኮንን ነበሩ። ራስ መኮንን በአውሮፓ በሚገበኙበት ዘመን የሌድሯ ዴናሲዮ የሚባል ወይም የአገሮች ኃላፊነት ምንድን ነው፣ በጦርነት ላይ ምን መደረግ አለበት የሚባለውን ነገር አንብበው ስለነበረ ጣሊያንን አሁን ውጣ ብለን ከተስማማን በኋላ ጉዳት ብናደርስበት በዓለም አካባቢ ስማችን ይጠፋልና እንልቀቃቸው አሉ ሲባል አፄ ምኒልክን በነገሩ ተስማሙበት። አልተስማሙም እቴጌ በዚህ ነገር ጣሊያኖችን እንፍጃቸው እንግደላቸው ነበር ያሉት። ሌሎችም እንደዛ ብለው ነበር። ነገር ግን ያው አሸናፊ ሆነና እንዳውም የራሳቸውና በቅሎና ግመል ሳይሆን ተጨማሪ ብስንጅር የሚባል ትልልቅ በቅሎ ነበር የአመጫኛ። ያ ተልኮላቸው ጣሊያኖች በረው ሄዱ። ጋሊያኑም ወጣ፣ ሌሎቹም ሄዱ። የመቀሌ ጦርነት
እንግዲህ በጣም ምንም ብዙ ቢያስከፍለን በጣሊያኖች በኩል ያስከፈለው ደም በጣም ዝቅተኛ ነበር። በስምምነት ተነስተው ወደ አድዋ ዘለቁ ማለት ነው። አንዳንድ ቦታ ላይ እንግዲህ መቀሌ ላይ ቢመቱ ኖሮ አድዋ ላይ እንደዛ ባልተዋጉ ነበር ሚላል። ግን እያንዳንዱ ቦታ የራሱ ብልሃትና የራሱ አስቸጋሪ እና ፈታኝ የሆነ ነገር ስላለው የመቀሌውን ከበባ በዛ መንገድ ድል ማድረግ ትልቅ ብልሃት ነበረ ማለት ነው። በዚህ መንገድ እንግዲህ ከመቀሌ የነቀሉት ጣሊያኖች ቀጥታ ደግሞ የት ነው የሄዱት? አዲግራት ካለው ጦር ጋር ነው የተቀላቀሉት ማለት ነው። ይህን ተከትለው ንጉሠ ነገሥቱ ከመቀሌ ተነስተው ወደ ይሃ ሄዱና ሰፈሩ። ከዚያ በኋላ የሚመጣው እንግዲህ ታላቁ የአድዋ ጦርነት ነው ማለት ነው።